ሰላም እንዴት ናችሁ? ውድ የዩቲዩብ ቻናል ተመልካቾች አቤኔዘር ነኝ። በዚህ ቻናል ላይ እንግዲህ እናንተን ይጠቅማችኋል ብዬ ያሰብኳቸውን የተለያዩ ቪዲዮዎችን ይዤላችሁ ቀርባለሁ። ለቻናሉ አዲስ ከሆናችሁ ሰብስክራይብ በማድረግና የደወል ምልክቷን በመጫን የቻናሉ ቤተሰብ መሆን ትችላላችሁ። ለዛሬ ያዘጋጀሁላችሁ ቪዲዮ ደግሞ ስለ ተብኔል ምንነትና እንዴት በቀላሉ በስልካችን ለአይን የሚስቡ ተብኔሎችን መስራት እንችላለን የሚለውን አሳያችኋለሁ። በመጀመሪያ ተብኔል ምንድነው ስንል በቀላሉ ተብኔል ማለት ከፎቶዎችና ከጽሁፎች የሚሰራ ራሱ አንድ ፎቶ ነው። ተብኔልን ለብዙ ሶሻል ሚዲያዎች እንጠቀመዋለን። ለምሳሌ በአብዛኛው ለዩቲዩብ፣ ፌስቡክ፣ ኢንስታግራም እና ሌሎችም። ይህም ጥቅሙ አንደኛ እይታን ለመሳብ ነው። አብዛኛውን ጊዜ ዩቲዩብ ላይ ቪዲዮ ስንፈልግ በመጀመሪያ ልናይ የምንችለው ተብኔሉን ነው። ለዚህም የምንሰራው ተብኔል ለማየት የሚያጓጓና የመሳብ አቅም ሊኖረው ይገባል። ሁለተኛ የምትሰሩትን ነገር ለማስተዋወቅ፣ ይህም ማለት ቪዲዮ ማየት ከመጀመራችሁ በፊት ቪዲዮ ስለምን እንደሆነ የሚያሳውቅልን ነው። ለምሳሌ ይህንን ቪዲዮ መጀመሪያ ስትመለከቱት ተብኔል ምንድነው የሚል ፎቶ ወይም ተብኔል አለው። ያንን ካያችሁ በኋላ ነው ወደ ቪዲዮ የምትቀጥሉት። እዚህ ጋር ልብ ልትሉት የሚገባው በተለይ ዩቲዩበሮች ካላችሁ የምትሰሩት ተብኔል እና የቪዲዮ ሀሳብ አንድ ሊሆን ይገባል። ሰዎች ፎቶ ላይ ያዩትን ነገር ነው ቪዲዮ ላይ የሚጠብቁት። ስለዚህ ተመሳሳይ ሀሳብ ሊኖረው ይገባል ከተብኔሉ ጋር። ሌላው ተብኔል የምትሰሩበት ሳይዝ ነው። እንደየሶሻል ሚዲያው የተብኔል ሳይዝ ይለያያል። ለምሳሌ ለዩቲዩብ 1280 በ720 ወይም 16 በ9 በሆነ ሬሾ፣ ለኢንስታግራም 1080 በ1920 እንዲሁም ደግሞ ለፌስቡክ 560 በ290 ባሉት ሳይዞች ላይ መስራት እንችላለን። እንግዲህ ስለ ተብኔል ይህን ያህል ካልኳችሁ እንዴት በቀላሉ ስልካችንን በመጠቀም መስራት እንችላለን የሚለውን በቀጣይ ቪዲዮ ላይ በደንብ አሳያችኋለሁ። ለዛሬ ይዤላችሁ የቀረብኩት ቪዲዮ ይሄን ይመስል ነበረ። ቀጣዩን ቪዲዮ ዲስክሪፕሽን ላይ እና ኢንድ ስክሪን ላይ ታገኙታላችሁ። በሚቀጥለው ቪዲዮ እስክንገናኝ ድረስ